ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ፋኖስ ኢትዮጵያ እንደሚታወቀው ጀማሪ ተማሪዎችን በደንብ እንዲጽፉ እንዲያነቡና እንዲረዱ ማስቻል አላማችን ነው። እንግዲህ በተከታታይ አቅርበልን ፎኒክሶችን አቅርብልን ስፔሊንግ አቅርብልን እያላችሁ ኮመንት እያደረጋችሁልኝ ነው። እኔም ኮመንታችሁን እያነበብኩኝ ይኸው እንደምታዩት በየቀኑ እየለቀሁላችሁ ነው። በዩቲዩብም ሆነ በውስጥ መስመር በሳምንት 5 ቀን በቀን አንዳንድ ሰዓት እየተገናኘን ማጥናት ትችላላችሁ። እንግዲህ ዛሬ ደግሞ ይዤላችሁ የመጣው ሁለት ተመሳሳይ ድምፆች ናቸው። ማለትም ሁለት የተለያዩ ፊደሎች ግን ተመሳሳይ ድምፆች ነው ይዤላችሁ የመጣሁት። ኢኤን እና ኢኢ እነዚህን ቃላቶች መስርቼላችሁ ከነትርጉማቸው ልክ እንደ ሁልጊዜው እየነገርኳችሁ እናንተ ደግሞ በማስታወሻ ደብተራችሁ መዝግባችሁ ደጋግማችሁ እያነበባችሁ እንድትለማመዷቸው እና እንዳይጠፋባችሁ ብዙ ምሳሌዎችን በማቅረብ ሁሌም በየቀኑ ፎኒክሶችን እና ስፔሊንግ ላይ ትኩረት ያደረጉ ጽሑፍ መጻፍና ማንበብ እንዲችሉ ትኩረት አድርጌ የሰራሁላችሁ እገኛለሁ። እንግዲህ በዚህ ቻናል በውስጥ መስመርም ሆነ በዩቲዩብ ላይ በአማርኛ፣ እንግሊዝኛና ሂሳብ መሰረታዊ የሆኑ ትምህርቶችን እየሰጠን እንገኛለን። አሁን ወደ ዛሬ ትምህርታችን ቀጥል። ሌትስ ጎ። እሺ አሁን ዛሬ የምናያቸው ኢኤ እና ኢኢ ፊደላቶቹን ነው። ሁለቱ በድምፅ ተመሳሳይ ናቸው፣ ነገር ግን አጻጻፋቸው እንደምታዩት ይለያያል። እና ለምሳሌ በኢኤ ከዚህ ወደዚህ ባሉት ቃላት መስርቼላችኋለሁ፣ በኢኢ ደግሞ ከዚህ ወደዚህ ባሉት መስርቼላችኋለሁ። እንግዲህ እያንዳንዱ ትርጉማቸውን በአማርኛ እየነገርኳችሁ አነባቡንም አንድ ባንድ እያሳያችሁ ስለመሄድ በጣም ፈታ ብላችሁ እንግሊዝኛ ማንበብ መጻፍ እንድትችሉ ሰብስክራይብ ካደረጋችሁ ሁሌም በተከታታይ ስለምለቅላችሁ የሚያሳስብ ነገር የለም። አሁን ኢኢ ሲነበብ ምን ተብሎ መሰላችሁ የሚነበበው? ኢ ተብሎ ነው የሚነበበው። ኢ አሁን ኢኤ ነው አይደለ? ግን ኤ ትዋጥና እንደ ኢ ይነበባል ማለት ነው። ለምሳሌ እዚህ ላይ ሲ ስ ኢ ስ ኢ ሲ ስ ኢ ሲ ሲ ሲ ማለት ባህር ማለት ነው። የጨው ባህር ይሄ ውቅያኖሶች አሉ አይደል? እሱ ማለት ነው። ሲ ማለት ባህር ማለት ነው። ከዛ ብ ይሄ ብ ኢ ቺ በትላንት ትምህርታችን ደግሞ ወደ ስለ ሲ ኤች አሳይቻችኋለሁ አይደል? ዲያግራፎች ላይ ሲ ኤች ማለት እንደ ቺ ነው እንጂ ክህ አይባልም። እንደሌላው ከሆነ ክህ ብላችሁ ነው የምታነቡት፣ ግን አይደለም። ሲ ኤች ቺ ተብሎ ነው የሚነበበው። ቺ ብ ኢ ቺ ቢች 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 ማለት ያው ዳርቻ ማለት ነው። የውሃ ላይ ውቅያኖስ ላይ ኢትዮጵያ ውስጥ ብዙም የለም። ያው ፈረንጆች ምናምን ባህር ዳርቻ ላይ እንትን የሚሉበት አሸዋ ላይ ይሄ ቦታ ምን ይባላል? ቢች ይባላል። የባህር ዳርቻ ማለት ነው። ቢች ብ ኢ ቺ ቢች ቢች ዳርቻ ማለት ነው። L-E-A-K ይች ምንድን ነች? ኢ ነች አይደለም? ኤል ደግሞ ል ል-ኢ-ክ ሊክ ል-ኢ-ክ ሊክ ሊክ ማለት አለ አይደል? የሆነ ፍሳሽ ነገር ነው። የሆነ ቱቦ ምናምን እንደዚህ ሲፈስ አለ አይደለ? የሆነ ስንጥቃት ማለት ነው። የተሰንጠቀ የሚያፈስ ማለት ነው። ሊክ እንለዋለን ማለት ነው። ል ኢክ ሊክ። ከዛ ትኢር ቲር ቲር ማለት እንባ ማለት ነው። ቲር እንባ ትኢር። ይቺ እንግዲህ እንደ ኢ ነው። ሁለቱ ፊደል እንደ ኢ ነው የምታነቧቸው፣ እንደ ኢ ነው የምታነቧቸው። ትኢር ቲር ቲር ማለት እንባ ማለት ነው። እሺ ስትር ስትር ነው የሚባለው። ስትር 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 ኢ ም ኢ ሁለቱ እንግዲህ እንደ ኢ ነው ብያቸዋለሁ አይደለ? ኢ ስትር ኢ ም ስትሪም ስትሪም ማለት ምን ማለት ነው? ጅረት ማለት ነው። ጅረት ማለት ወንዙ አላል ወንዝ እንደዚህ የሚሄደው እሱ ስትሪም ይባላል። ወይም ጅረት ወንዝ ማለት ነው። ስትሪም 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 ስትሪ ስትር
ኢ ም ስትሪም ስትሪም እሺ ኤስ ስ ነው ይሄ ደግሞ ኢ ል ሲል ሲል ሲ ኢ ል ሲል ሲል ማለት ውቅያኖስ አካባቢ ባህር አካባቢ የሚኖር የእንስሳ አይነት ነው ሲል ይባላል ሲል ሲል እሺ ብ ኢ ን ቢን ብ ኢ ን ቢን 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 ማለት ቦለቄ ማለት ነው ቢን ቦለቄ ብ ኢ ን ቢን ፕ ኢ ፒ ፕ ኢ ፒ ፒ ማለት ደግሞ አተር ማለት ነው ፒ ማለት አተር ማለት ነው ፕ ኢ ፒ ፕ ኢ ፒ እሺ ኤም ኢ ቲ ም ኢ ት ሚት ም ኢ ት ሚት ሚት ማለት ስጋ ማለት ነው ሚት ማለት ስጋ ማለት ነው ም ኢ ት ሚት ስጋ እሺ እዚህ ጋር ደግሞ ት ር ኢ ት ት ር ኢ ት ትሪት ትሪት ማለት ማሳየትም ይሆናል ትሪት ማከም ማለት ይሆናል ለምሳሌ አሁን ትሪት ትደረጋላችሁ ሐኪም ቤት ሄዳችሁ ለምሳሌ ዶክተሩ ምን ያደርጋችኋል ትሪት ያደርጋችኋል ወይም ደግሞ ጸባያችሁ ትሪት ይደረጋል ትሪት ማለት ያው እይታ ማስተማመን ትሪት ማድረግ ይሄ የተለመደ ነው በአማርኛው መልሰን ማለት ነው ትሪት እንላለን ት ር ኢ ት ትሪት ትሪት እሺ አሁን እኛ በፕሮኖንሴሽን ካወራን ቲ አር ከመጣ እንደ ቺ ይነበባል ትሪት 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 ብለን እናነባዋለን ማለት ነው ክር ኢ ም ክር ኢ ም ክሪም ክሪም ማለት ቅባት ማለት ነው ክሪም አለ አይደል ጫማ የሚቀባ ወይም ደግሞ ክሪም የሚባለው ማለት ነው ክሪም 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 እሺ ክሪም ው ትናንትና ዊኤች እንደ ው ይነበባል ብያችኋለሁ አይደል እንዳትረሱ ማስታወሻ ያዙ ማስተምራችሁን ትምህርት እንደ ትላንት ነው አሁን ትላንት የተማርነው ዛሬ ያስተውሱ ለምሳሌ ዊዎች ው የሚለውን አይተናል ሲኤች ደግሞ ች የሚለውን አይተናል ሁሌም ነገ ደግሞ ከዚህ ውስጥ ማስተምራችኋለን እና ሁሌም እንደዚህ ያስተውስኳችሁ ስለማስተምራችሁ ማስተውሳችሁን ያዙ አንድ ደብተር ግዙ ለዚህ የኔን ትምህርት ብቻ የምትማሩበት ሁሌም በየቀኑ ስለቅላችሁ እየጻፋችሁ አብራችሁ እያነበባችሁ እና ሁሌም ደግሞ ስንከልስ እያያችሁ በአጭር ቀን ማንበብ እንድችሉ ማለት ነው ከቻላችሁ አዎ በዚህ በዩቲዩብ ላይ በዚህ መንገድ መቻል ትችላላችሁ ይሄ የሚከብዳችሁ ካላችሁ ደግሞ በውስጥ መስመር በሳምንት 5 ቀን በቀን አንዳንድ ሰዓት እየተገናኘን በእናንተ የሰዓት ምርጫ መሰረት ማለት ነው እየተገናኘን እናጠናለን በአጭር ቀን መጻፍና ማንበብ እንድችሉ አግዛችኋለሁ ታነባላችሁ ትጽፋላችሁ ማለት ነው እሺ አሁን ወደ ክላሳችን ስንመለስ እዚህ ጋር እና ዌት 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 ማለት ስንዴ ማለት ነው ትላንትና ማይተናል ይንካ ዌት ስንዴ ቲ ኢ ቲ ቲ ኢ ትና ኢ ምንድነው ቲ አይደለ ቲ ኢ አንድ ላይ ቲ ቲ ማለት ሻይ ማለት ነው ሻይ ማለት ነው ቲ ፕ ፕ ነው ብቻው ፕ ኢ ቺ ቺ እዚህ ላይ ማይቻለው ትላንት ነግራችኋለሁ ዛሬ ነግራችኋለሁ ሲ ኤች ቺ ተብሎ ነው የሚነበው ቺ ስለዚህ P-E-C Peach Peach ማለት ኮክ ማለት ነው ኮክ የእንትና የጓሮ አትክልት ነው ማለት ነው ፍራፍሬ ነው Peach M-E-L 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 Meal Meal ማለት ራት ወይም ደግሞ ምግብ ነው ስፔሻል የሆነ ምግብ ነው Meal ይባላል ማለት ነው M-E-L Meal እሺ አሁን ደግሞ ወደ E-E እናልፋለን ተመሳሳይ ነው ድምፁ E-A እና ኢኢ ተመሳሳይ ነው ግን እዚህ ጋ ኢኢ ኤል ይላል ኢል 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 እሺ ስ ኢ ድ ስ ኢ ድ ሲድ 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 ማለት ፍሬ ማለት ነው ማንኛውም የእጽዋት ፍሬ ሲድ ይባላል ማለት ነው ሲድ ፍሬ ማለት ነው ኢል ማለት የአሳ አይነት ነው እንደ ባብም እንደ አሳም የሚያረጋው የባህር ውስጥ ላይ የሆነ ሻሎ በሆነ ወይ ደሞ ብዙም ጥልቀት በሌለው የባህር ክፍል ላይ የሚገኝ የአሳ አይነት ነው
ኢል ይባላል። ኢል ሲድ ቢ ቢ ኢ ቢ ቢ ኢ ቢ አይደለ? ቢ ማለት ንብ ማለት ነው። ንብ ቢ ትባላለች። ቢ እሺ። ው ኢ ድ ው ኢ ድ ው ኢ ድ ዊድ ው ኢ ድ ዊድ ዊድ ማለት አረም ማለት ነው። ቅጠለ ሰፋፊ አረም ዊድ ይባላል። ዊድ ት ር ኢ ቀደም እንዳልኳችሁ ቲ አር አንድ ላይ ከመጣ እንደ ቺ ይነበባል። ፕሮኖንሴሽን ሰፋ አድርገን ስለምናይ ዶንት ወሪ ግን ቺ ብላችሁ ብታነቡት ቺ ሪ ትሪ ትሪ ወይም ደግሞ ትሪ ትላላችሁ። በአገርኛ ብዙም ፕሮኖንሴሽን ስለማንጠቀም ትሪ ነው የምንለው። ት ር ኢ ትሪ ወይም ደግሞ በእንግሊዞች ከሆነ ትሪ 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 እንለዋለን። ትሪ ማለት ዛፍ ማለት ነው። ዛፍ ማለት ነው። ፍ ር ኢ ፍ ር ኢ ፍሪ ፍሪ ማለት ነፃነት ወይም ደግሞ ነፃ። አሪ ፍሪ ነው ብላችሁ አሁን ነፃ ናችሁ፣ አሁን ፍሪ ናችሁ፣ ስራ ላይ ያላችሁ ማለት ነው። ማለት ስራ ላይ አይደላችሁም ያልኳችሁ ነው። ፍሪ ፍ ር ኢ ፍሪ ብኢት ቢት ብኢት ቢት ማለት የጓሮ አትክልት አይነት ነው። ቢት ይባላል። ቢት እንትን ነው፣ እንደ ቀይስር ነገር ነው። ቢት ቢት ቀይስር ማለት ነው። እሺ ልኢክ ሊክ ልኢክ ሊክ ሊክ ራሱ እንደ ሽንኩርት አይነት ሆኖ እንደዛ ነገር ነው። የጓሮ አትክልት ነው ይሄ። ልኢክ ይባላል። ሊክ ችነትም ከለሯን ልቀይርላችሁ። ሊክ ሊክ ወደ ስንመጣ ን ኢ ድ ል ን ኢ ድ ል ኒድል ኒድል ኒድለ አይባል። ለ አሁን ይህ መጨረሻ ላይ ስትመጣ ብዙ ጊዜ አትነበብ፣ ዝም ብላ ነው ትዋጣለች። ስለዚህ ዝም ብላችሁ ታልፏትና ትዋጥና ን ኢ ድ ል ኒድል ኒድል ማለት መርፌ ማለት ነው። ኒድል ካን ዩ ጊቭ ሚ ዮር ኒድል ያው መርፌ አይዋዋስማ አስተላላፊ ነው፣ ቫይረስ አስተላላፊ ስለሆነ ኖ ትሉኛላችሁ፣ ግን ኒድል ማለት መርፌ ማለት ነው። እሺ ብ ኢ ት ል ቢ ብ ኢ ት ል ቢትል ቢትል ማለት ጢንዝዛ ማለት ነው። ቢትል ማለት ጢንዝዛ ማለት ነው። ቢ ብ ኢ ት ል ቢትል። እሺ ስ ኢ ሳ ስ አ ው ሲሳው ስ ኢ ሳ ው ሲሳው ሲሳው ማለት ትምህርት ቤት ላይ ወይም ደግሞ ልጆች እንደዚህ የሆነ ከመሃል የሆነ ነገር ይኖራል፣ ከዚህ ላይ የሆነ ይኖራል፣ ከዛ እዚህ ላይ እና እዚህ ላይ ልጆች ተቀምጠው እንደዚህ እንደዚህ የሚሉበት እንደ ዥዋዥዌ ሳይሆን በቃ እዚህ እና እዚህ ሆኖ ሚዛን እንደዚህ ከፍ ዝቅ እያሉ የሚጫወቱበት ሲሳው ይባላል ማለት ነው። ስ ኢ ሳ ው ሲ ስ ኢ ስ አ ው ሲሳው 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 ማለት እንደነገርኳችሁ ማለት ነው። እ ስ ት ኢ ም እስቲም እስቲም ማለት ክብር ማለት ነው። እስቲም አይ አም ፕሮቴክቲንግ ዮር እስቲም ብለህ ያንተ ክብርህን እየጠበቅሁ ነው ማለት ነው። እስቲም ክብር ማለት ነው። እስቲም ሰልፍ እስቲም ማለት አሁን የራስን ክብር የራስ ማንነት እንደማለት ነው። እስ ት ኢ ም እስቲም ክብር። እሺ ክ ኦ ፍ ፍ ኢ ኮፊ ኮፊ ማለት ምን ማለት ነው? ቡና ማለት ነው። ክ ኦ ፍ ኢ ኮፊ ኮፊ ሁለት ኤፍ ኤፍ ያለው ማለት ይችላል። ኮፊ ኮፍ ሚለው ትንሽ ረዘም ስለሚል ዳብል አደረገው ማለት ነው። ኮፊ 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 ያለው ማለት ነው። ኢ መጨረሻ ላይ መጥቷል፣ ነገር ግን ዳብል ስለሆነ እዚህ ላይ ኢ የሚለው ጨምረናል። እዚህ ላይ ግን አላነበብናቸው። እሺ እዚህ ጋር ት ኦ ፍ ኢ ቶፊ ቶፊ ራሱ የምግብ አይነት ነው። የሆነ ቅቤ ምናምን አድርገው የሚሰሩት የምግብ አይነት ነው፣ እንደ ፍርፍር ነገር ሆኖ። ስለዚህ ቶፊ እንደ ብስኩት ነገርም ይሆናል።
ከኮፊ ልክ እስከ ወደ ብስኩት ነገር እንትን ይላል ማለት ነው። ቶፊ ይባላል። እንግዲህ የዛሬ ትምርታችን ሁለቱን ፊደላቶች ያማከለ ትምርት ነው የተማርነው። በበቂ ሁኔታ ማንበብ ትችላላችሁ። ትምርቱ ፎከስ ያደረገው ሁለቱ ላይ ብቻ ስለሆነ አትጨናነቁ። ነገር ግን በጣም ብዙ ቦታ ላይ ስለሚገቡ እነዚህ ፊደሎች በጣም ትልቅ ፎይታ ነው ማለት ነው። ስለዚህ በቀጣይም ሌላ ቪዲዮዎችን በጣም በርካታ ቪዲዮዎችን እንግሊዘኛን በቀላሉ ማንበብ የሚያስችሏችሁ ቪዲዮዎች ስለምሰራ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። አብራችሁ ስላላችሁ ቤተሰቦች ስለሆናችሁ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።